ነው አሁን ያመረጥኩ ነው ይሄ አሁን ቦለቀና ለቀይ ሽንኩርት ነው ይሄ ደግሞ ይሄ ቦለቀ ነው ይሄ ደግሞ ድንች ነው ይሄ ደግሞ ሰላጣ ነው ይሄ ጥቁር ጎመን ጋር አንድ ላይ ተቀላቅላ የተገች ናት። ይሄ ደግሞ ካሮት፣ ይህም ካሮት ነው እና ይሄ ደግሞ ጎመን ነው። የሀገር ውስጥ ይሄ ምንድን ነው? ቀይ ስር ነው አይደለ? እሱ ቀይ ስር ነው። ጎመኑን እያያችሁ ቤተሰብ፣ የሚገርም ነው፣ የሚገርም ነው። ይኸው እና ይሄ ደግሞ ይህም ጎመን ነው። ይሄ ደግሞ ካሮት ናችሁ። ይህም ካሮት ነው። ሁለቱ እነኚህ ደግሞ አሁን የሚገርም ነው ቤተሰቦች። እነኚህ ደግሞ አሁን ገና እያበቀልኩ ቲማቲም እና ቃሪያ፣ ነጭ ሽንኩርት። አመሰግናለሁ።